ተነስተልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለታዊ ዜናችን እነሆ ጀመረ። በለታዊ ዜናችን ለእናንተ ይሆናሉ ያልናቸው መረጃዎች አጠናቀረን ይዘን ቀርበናል። ከመረጃዎቻችን መካከል አበይት ነጥቦችን እናስቀድም። በአዲስ አበባ ትምህርት ቤቶች ውስጥ የኦሮሞ መዝሙር ተዘመራል ተዘመረ፣ እንዲሁም ባንዲራው ተሰቀላል ተሰቀለ ቀዳሚ አጀንዳችን አይደለም፣ ሌሎች መሰረታዊ የሆኑ ጥያቄዎች አሉ ሲል የነጃዋር መሐመድ ፓርቲ ገለጸ። በነጃዋር መሐመድ የሚመራው ኦፌኮ በአዲስ አበባ ትምህርት ቤቶች ውስጥ የኦሮሚያ መዝሙር መዘመር አለመዘመሩ እንዲሁም ባንዲራው መሰቀል አለመሰቀሉ አንደኛ ደረጃ ጉዳዩ እንዳልሆነ አስተውቋል። ጉዳዩ አጀንዳ እንዲሆን አድርጓል ያለውን የብልጽግና መንግስትንም ኮንኗል። ሌሎች መሰረታዊ የሆኑ ጥያቄዎች አሉ ያለው ኦፌኮ በዚህ ዙሪያ ያሳወቀውን መረጃ በዝርዝር ወደ እናንተ የምናደርስ ይሆናል። በወለጋ አንገርጉትን ከሰሞኑ ጭፍጨፋ አመልጠው ጫካ የቆዩ አማራዎች ታፈኑ ተባለ። በምስራቅ ወለጋ ጉትንና አካባቢዋ ከጭፍጨፋ ተርፈው ጫካ ገብተው በረሃብና በጥም ሲሰቃዩ የቆዩ የአማራ ተወላጆች የመከላከያ ልብስ በለበሱ ኃይሎች ታፍነዋል የሚል መረጃ ተሰምቷል። ከዚህ በፊት የታሰሩ አማራዎች በጅምላ መረሸናቸውን ተከትሎም ይህ እንዳይደገም ስጋት መፈጠሩ ተገልጿል። ስለ ሁኔታው የአካባቢው ነዋሪዎች የሰጡትን መረጃ የምንመለከት ይሆናል። የብልጽግናዋን ባለስልጣንና የምክር ቤት አባሏን የገደለው የፌዴራል ፖሊስ የሞት ቅጣት ተፈረደበት። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑትን የክልል ምክር ቤት አባሏን የገደለው የፌዴራል ፖሊስ አባል በሞት እንዲቀጣ እንደተወሰነበት ተሰምቷል። በዜናችን በዝርዝር የምንመለከተው ጉዳይ ነው። አንቶኒ ብሊንከን የኤርትራ ኃይሎች በፍጥነት ከኢትዮጵያ ለቀው መውጣት አስፈላጊነት ላይ ከአብይ አህመድ ጋር ተወያይተናል ብለዋል። በአሜሪካ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መወያየታቸው ታውቋል። በዚህም ውጭ ጉዳይ ሚኒስትሩ የኤርትራ ኃይሎች በፍጥነት ከኢትዮጵያ ለቀው መውጣት አስፈላጊነት ላይ ተወያይተናል ሲሉ ያነሱትን ነጥብና ሌሎችም በውይይታቸው የተነጋገሩባቸውን ጉዳዮች በዜናችን ይዘናል። ውድ የኢትዮ ታይምስ ቤተሰቦች እነዚህንና ሌሎችም በዝርዝር የያዝናቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁና የደወል ምልክት ሰላም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። አሜሪካ ለሚገኙ ኢትዮጵያውያን የተሰጠ የ18 ወራት ጊዜያዊ ከለላ ተግባራዊ መሆን ጀምሯል ተብሏል። ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ምክንያት ዩናይትድ ስቴትስ ውስጥ የሚኖሩ ኢትዮጵያውያን ለ18 ወራት ከለላ እንዲያገኙ ጥቅምት 10 ቀን 2015 ዓ.ም ይፋ የተደረገው እቅድ ከሰኞ ጀምሮ ተግባራዊ ተደርጓል የተባለው የዩናይትድ ስቴትስ የሀገር ውስጥ ደህንነት መስሪያ ቤት ከ50 ቀናት በፊት ይፋ ያደረገው ይህ እቅድ ከመቼ ጀምሮ ተግባራዊ እንደሚደረግ አልገለጸም ነበር። ኋላ ላይ ግን መስሪያ ቤቱ በገጹ ላይ ባሰፈረው የጊዜ ሰሌዳ መሰረት ከሰኞ ጀምሮ ወይንም ካሳለፍነው የፈረንጆቹ ዲሴምበር 12 ጀምሮ ተግባራዊ እንደሚደረግ አስታውቆ ነበር። የሀገር ውስጥ ደህንነት ሚኒስትሩ አሌሃንድሮ ማዮርካስ እቅዱ ይፋ በተደረገበት ወቅት ዩናይትድ ስቴትስ እየተካሄደ ያለውን ግጭትና ኢትዮጵያን የተጫናትን ጊዜያዊ ሁኔታዎችን ይገነዘባል፣ የደህንነት መስሪያ ቤቱም ከለላ ለሚያስፈልጋቸውና በአሜሪካ ላሉ የኢትዮጵያ ዜጎች ጊዜያዊ ከለላ ለመስጠት ይፈልጋል ማለታቸው ይታወሳል። በጊዜያዊ ከለላ እቅዱ መሰረት እስከ ኦክቶበር 22 2022 ድረስ ዩናይትድ ስቴትስ የገቡና የኖሩ ያሉ ኢትዮጵያውያን የዚህ ለአንድ ዓመት ተኩል የሚቆይ እድል ተጠቃሚ መሆን እንደሚችሉ ይፋ ተደርጓል። ይህ ማለት ከጥቅምት 10 ቀን 2015 ዓ ም እንደ ኢትዮጵያውያን አቆጣጠር ማለት ነው። ከዚያ በፊት አሜሪካ የገቡ ኢትዮጵያውያን የከለላው ተጠቃሚ ናቸው። ከጥቅምት 10 ወዲህ አሜሪካ የሚገቡ ኢትዮጵያውያን ግን የከለላው ተጠቃሚ እንደማይሆኑ በእቅዱ ላይ ሰፍሯል። በአብዛኛውን ጊዜ ጊዜያዊ ከለላው በትምህርት፣ በስራ እንዲሁም ለጉብኝት መጥተው በጦርነት ወይንም በተፈጥሮ አደጋ ምክንያት ወደ ሀገራቸው መመለስ ለሚፈሩ ሰዎች ነው የተባለው። ማንኛውም ሰው ከለላ የሚሰጠው ከሆነ ቪዛው ቢቃጠል እንኳን ዩናይትድ ስቴትስ ውስጥ መቆየት ይችላል። በመካሄድ ላይ ባለ ጦርነት፣ የተፈጥሮ አደጋ እንዲሁም ለየት ያሉና ጊዜያዊ ችግሮች ከሚባሉት ሶስት ሁኔታዎች ውስጥ በአንዱ ወይንም ከአንድ በላይ ሁኔታዎች ሲያጋጥሙ ጊዜያዊ የከለላ ፈቃድ ይሰጣል ብሏል መግለጫውም። ኢትዮጵያ በመካሄድ ላይ ባለ ጦርነትና ለየት ያሉና ጊዜያዊ ችግሮች የሚለውን ስለምታሟላ ከለላው መሰጠቱን ነው የደህንነት መስሪያ ቤቱ ያስታወቀው። ማዮርካስ እቅዱን ይፋ ሲያደርጉም በግጭት፣ በሰብአዊ ቀውስ፣ በምግብ እጥረት፣ በጎርፍ፣ በድርቅና በመፈናቀል ምክንያት ወደ ሀገራቸው መመለስ የማይችሉ ኢትዮጵያውያን በሀገራቸው ያለው ሁኔታ እስከሚሻሻል በአሜሪካ እየሰሩ መቆየትና መስራት ይችላሉ ብለዋል። መስሪያ ቤቱ በአሁኑ ሰዓት 26700 ኢትዮጵያውያን ከለላውን ለማግኘት ማመልከቻ ማስገባት እንደሚችሉ አስታውቋል። በአሜሪካ የአሜሪካ አፍሪካ መሪዎች ጉባኤ ትላንት መካሄድ ጀምሯል። ይኸው 3 ቀን እንደሚቆይ የተነገረው የመሪዎች ጉባኤ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የሀገራት መሪዎችን እያሳተፈ ነው።
ከዚሁ ጉባኤ ጎን ለጎን ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ባለስልጣናት ጋር ምክክር ማድረጋቸውም ተሰምቷል። ጠቅላይ ሚኒስትሩ ከአሜሪካ የብሔራዊ ደህንነት አማካሪ ጃክ ሳሊቫን ጋር ተወያይተዋል። በተጨማሪም ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መወያየታቸው ተዘግቧል። ይህንን በተመለከተ ጠቅላይ ሚኒስትሩ እንዲሁም የውጭ ጉዳይ ሚኒስትሩ በትዊተር ገጻቸውና የአሜሪካ የውጭ ጉዳይ ሚኒስትር ደግሞ በድረ ገጹ ውይይቱን በተመለከተ መረጃ አጋርተዋል። ከብሊንከን ጋር ውጤታማ ውይይት አካሄደናል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ያስነበቡ ሲሆን ሰላምን ለማስፈን በሚደረገው ጥረት አሜሪካ ላበረከተችው አስተዋጽኦ ምስጋና አቀርባለሁኝ ብለዋል። ለበርካታ አስርት ዓመታት ኢትዮጵያ በአፍሪካ የአሜሪካ ቁልፍ አጋር ሆና ቆይታለች ያሉት ጠቅላይ ሚኒስትሩ ይህን አጋርነታችንን ለማጠናከር በሚቻልበት መንገድ ላይ ተወያይተናል ሲሉን ያስነበቡት አንቶኒ ብሊንከን በበኩላቸው አብይ አህመድ በጉባኤው ላይና በዋሽንግተን በመገኘታቸው በጣም ደስተኛ ነኝ ያሉ ሲሆን የስምምነት ዜናው ለመላው ሀገሪቱ ጥሩ ዜና መሆኑን ገልጸዋል። ከዚህ ቀደም ከጠቅላይ ሚኒስትሩ ጋር በስልክ ንግግር በማድረጋቸው ደስተኛ እንደነበሩ አሁን ደግሞ በአካል መገናኘታቸው ጥሩ መሆኑን የገለጹት አንቶኒ ብሊንከን የሰላም ስምምነት አፈጻጸሙንም አድንቀዋል። የኢትዮጵያ መንግስት የሰብአዊ አቅርቦትን ለማሻሻልና አስፈላጊ አገልግሎቶችን ወደነበረበት ለመመለስ የወሰደው እርምጃም የሚደነቅ ነው ብለዋል። ብሊንከን የስምምነቱ ተፈጻሚነትም የተፋጠነ እንዲሆን አሳስበዋል። ዓለም አቀፍ ማህበረሰብ የሰብአዊ መብቶች ተቆጣጣሪዎች ግጭት በተከሰተባቸው ቦታዎች እንዲንቀሳቀሱም ጠይቀዋል። እንደ አሜሪካው የውጭ ጉዳይ ሚኒስትር አገላለጽ ከሆነም ጠቅላይ ሚኒስትር አብይ አህመድና ብሊንከን የኤርትራ ኃይሎች በፍጥነት ከኢትዮጵያ ለቀው መውጣት አስፈላጊነት ላይ ተወያይተዋል። ይህም ከትግራይ ታጣቂዎች ትጥቅ መፍታት ጋር ጎን ለጎን መሆኑም ተመላክቷል። አሜሪካ በአፍሪካ ህብረት የሚመራውን የሰላም ስምምነት ለማሳለጥ እንዲሁም ስምምነቱ መተግበሩን ከሚያረጋግጠው ከህብረቱ ጎን ለመቆም ያላትን ቁርጠኝነት ገልጻለች ነው የተባለው። ጁዌሪያ መሐመድን የገደለው የፌዴራል ፖሊስ አባል በሞት ቅጣት እንዲቀጣ ተወሰነበት ተባለም። የሶማሌ ክልል ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑትን ጁዌሪያ መሐመድ ኢብራሂምን በጅግጅጋ አየር ማረፊያ የገደለው የፌዴራል ፖሊስ አባል በሞት እንዲቀጣ ተወስኖበታል። በሶማሌ ክልል ገራሉ ይልዋል አየር ማረፊያ የክልሉ ምክር ቤት እንዲሁም የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑትን ጁዌሪያ መሐመድን በአየር ማረፊያው በስራ ላይ ከነበረ የፌዴራል ፖሊስ አባል በተተኮሰ ጥይት መገደላቸው ይታወሳል። በጅግጅጋ ከተማ የጅግጅጋ ዞን ከፍተኛ ፍርድ ቤት ትላንት በዋለው ችሎት ጁዌሪያ መሐመድን በመግደል ተጠርጥሮ ክስ የተመሰረተበት የፌዴራል ፖሊስ አባል በሞት እንዲቀጣ ተወስኖበታል። ጥፋተኛ የተባለው ግለሰብም የይግባኝ መብቱ የተጠበቀ ነው ተብሏል። ባሳለፍነው ጥቅምት ወር በተፈጠረው ክስተት ከጁዌሪያ መሐመድ ሞት በተጨማሪ ሌሎች አራት ሰዎች መቁሰላቸውን የክልሉ ፖሊስ ማስታወቁ ይታወሳል። ከ5000 በላይ ተፈናቃዮች እንደ አዲስ ወደ ዋግ ህምራ መጠለያ ጣቢያዎች እየገቡ መሆኑ ተነገረ። ከ68000 በላይ ተፈናቃዮች በሚገኙበት ዋግ ህምራ ዞን እንደ አዲስ ከአበርገሌ ከጣግብጂና ከምስራቅ ወለጋ ከ4000 በላይ ተፈናቃዮች ወደ ዞኑ መጠለያዎች እየገቡ እንደሆነ ተነግሯል። ከአበርገሌ ወረዳ ከ2800 ከጣግብጂ 1800 እና ከወለጋ 502 ተፈናቃዮች እንደ አዲስ ወደ መጠለያ መግባታቸውን የተገለጸው ወደ መጠለያ ጣቢያው እየገቡ ያሉ ተፈናቃዮች አብዛኞቹ ሴቶችና ህጻናት በመሆናቸው አፋጣኝ ድጋፍን የሚያስፈልጋቸው ናቸው ሲሉ የዋግ ህምራ ብሔረሰብ አስተዳደር የአደጋ መከላከል የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ መናገራቸውን በስርዓት ራዲዮ ዘግቧል። እንደ አዲስ የሚገቡ ተፈናቃዮቹ ከዚህ ቀደም በነበሩበት ጣቢያ እየገቡ በመሆኑ የመጠለያ ጣቢያ ችግር ሊያጋጥም እንደሚችልና መንግስት በአፋጣኝ ትኩረት ሊሰጠን ይገባል ሲሉ ቡድን መሪዋ ተናግረዋል። ለአጥቢ እናቶች፣ ለነፍሰ ጡርና ለአካል ጉዳተኞች እንዲሁም ተጨማሪ ድጋፍ እንደሚያስፈልግ ተገልጿል። በቀጣይም ጫናው እየበረታ ከሄደና ድጋፍ የማይሰጥ ከሆነ የረሃብ አደጋ ይከሰታል የሚል ስጋት መኖሩ ነው ወይዘሮ ዝናሽ የተናገሩት። የዩናይትድ ስቴትስ የውጭ ፖሊሲ በአዲስ መልክ ለማጠናከር አፍሪካ እጅግ ግዙፍ ስትራቴጂካዊና ጠቃሚ አህጉር ሆና ትቀጥላለች ይላል የአሜሪካ ድምፅ ራዲዮ ዘገባ። በርከት ያሉ የአፍሪካ መሪዎች ወደ ዋሽንግተን ባቀኑበት በያዝነው ሳምንት የባይደን አስተዳደር የአህጉሪቱን ኢኮኖሚ በተመለከተ ከቻይና ጋር በያዘው ውድድር ለአፍሪካ አጋሮቹ ግልጽና የተሻለ አማራጭን ያቀርባል ተብሎ ይጠበቃልም ሲል ዘገባው ያክላል። ለሶስት ቀናት የሚቆየውና ትላንት የተጀመረው የዩናይትድ ስቴትስ አፍሪካ የመሪዎች ጉባኤ ከመከፈቱ አስቀድሞ ቻይና ዩናይትድ ስቴትስ በአፍሪካ የምታፈሰውን የቀጥታ መዋለ ንዋይ መጠን በማለፏ አገራቸው ወደ ኋላ መቅረታቸውን ምክትል የንግድ ሚኒስትር ዶን ግሬቭስ ተናግረዋል። ይሁን እንጂ ዩናይትድ ስቴትስ ተመራጭ አጋር ነች ሲሉም ይከራከራሉ። እንደሚባለው አይናችንን ከኳሷ ላይ በመንቀላችን አሉ ምክትል ሚኒስትሩም።
አይናችንን ከኳሱ ላይ በመንቀላችን አሁን የዩናይትድ ስቴትስ ባለሀብቶችና ኩባንያዎች ያመለጣቸውን ደርሰው ለማያዝ ብዙ መፍጠል ሊኖርባቸው ነው ሲሉ ነው የተናገሩት። አክለውም ምርጥ ቴክኖሎጂንና ፈጠራዎችን እንዲሁም የላቁ ደረጃዎችን እያመጣን ነው። ዩናይትድ ስቴትስ አጋሮቻችንን በመበዝበዝ ሳይሆን አቅማቸውን ለመገንባት በያዙ ጥረት ትረዳለች ነበር ያሉት። የ49 አፍሪካ ሀገራት መሪዎችና የአፍሪካ ህብረት የተጋበዙበት ይህ ጉባኤ ለፕሬዝዳንት ጆ ባይደን አስተዳደር ከአህጉሪቱ መሪዎች ጋር ለመስራት የሚያስችል ሁለተኛ እድል ሆኖ ነው የተሰናደው። የምጣኔ ሀብታቸውን ለማልማት በቂ እድል እንዳልተሰጣቸው የሚሰማቸው የአህጉሪቱ ሀገራት መሪዎች በፍጥነት እያደገ በመጣው የህዝባቸው ቁጥር ባላቸው ምቹ የተፈጥሮ ሀብትና በተባበሩት መንግስታት ድርጅት ውስጥ ከሚኖራቸው ከፍተኛ ቁጥር ያለው ድምፅ አንጻር በዓለም ወሳኝ ኃይል ሆኖ መቀጠላቸው አይቀሬ ነው። በተመሳሳይም የባይደን አስተዳደር ዋናዋ የዩናይትድ ስቴትስ ኢኮኖሚና ወታደራዊ ተፎካካሪ አድርጎ የሚመለከታት ቻይና ላይ ልዩ ትኩረት የሚያደርገውን የዩናይትድ ስቴትስ የውጭ ፖሊሲን በአዲስ መልክ ለማጠናከር አፍሪካ እጅግ ግዙፍ ስትራቴጂካዊና ጠቃሚ አህጉር ሆና እንደምትቀጥል የቪኦኤ ዘገባ ይጠቅሳል። ለዚህም ጉባኤው በይፋ ከመጀመሩ በፊት የአፍሪካ ህብረት ቡድን 20 በመባል የሚታወቀው ስብስብ ቋሚ አባል ተሆን ዘንድ ዩናይትድ ስቴትስ ድጋፍ እንደምትሰጥ ዋይት ሃውስ አስታውቋል። ውጥኑን ለማሳካትም በብዙዎች ዘንድ ከፍተኛ ተቀባይነት ያላቸውን አንጋፋውን ዲፕሎማት ጆኒ ካርሰንን የጉዳዩ ተከታታይ ዋና ሰው አድርጎ መሰየሙን ይፋ አድርጓል። የዋይት ሃውስ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ከትላንት በስቲያ ሰኞ ሲናገሩ የባይደን አስተዳደር በሚቀጥሉት 3 ዓመታት ውስጥ በተለያዩ ዘርፎች ውስጥ ያሉት የዘመናችንን ቁልፍ ፈተናዎች ለመቅረፍ 55 ቢሊዮን ዶላር ለአፍሪካ ይመድባል ብለዋል። ሱሊቫን አክለውም ዩናይትድ ስቴትስ በሚቀጥሉት 3 ዓመታት ልታከናውን ያቀደችውን ሌላ ማንኛውንም ሀገር ሊያደርግ ካቀደው ጋር ብታነጻጽሩ እጅግ የተለየ ግምት ትሰጡታላችሁም ሲሉ ተናግረዋል። የባይደን አስተዳደር ቻይና በአህጉሪቱ ያላትን የተንሰራፋ እንቅስቃሴ በዚህ ሳምንት ለሚደረጉ ጉባኤ ዋና ምክንያት ነው የሚለውን ስጋት ለማቃለል ቢሞክርም ወረርሽኙ ከጀመረበት 3 ዓመት ወዲህ ለመጀመሪያ ጊዜ በዋሽንግተን ላይ በሚካሄደው ትልቁ ዓለም አቀፍ ጉባኤ ላይ የቤጂንግ ጉዳይ ማጥላቱ አልቀረም። የዩናይትድ ስቴትስ ምክትል የግምጃ ቤት ኃላፊ ዋሊያ ዴሞ ከትላንት በስቲያ በሰጡት አስተያየት ቻይናን በቀጥታ ሳይጠቅሱ መካከለኛና ዝቅተኛ ገቢ ባላቸው አገሮች በተለይም አፍሪካ ውስጥ የግል ኢንቨስትመንት በዝግታ እያሽቆለቆለ ነው ሲሉ የማስጠንቀቂያ ድምፅ አሰምተዋል። ለመሰረተ ልማት የሚያስፈልገው የገንዘብ መጠን፣ ለመኖሪያ ቤቶችና ለንግድ ድርጅቶች የሚቀርበው የኤሌክትሪክ አገልግሎት፣ የኮቪድ ወረርሽኝ ያሳደረውን ተጽዕኖም ሆነ የከፋ የአየር ንብረት ማህበረሰቦች ላይ የደቀነውን ፈተና ለመቋቋም ያግዛሉ የተባሉ ፕሮጀክቶች የሚያስፈልገው ገንዘብ በዓመት ከ68 ቢሊዮን እስከ 108 ቢሊዮን ዶላር እንደሚደርስ አዴሞ ተናግረዋል። በተመሳሳይም በዓለም ዙሪያ ባሉ ባለጸጋ አገሮች ውስጥ ያለው ከፍተኛ መጠን ያለው የግል ካፒታል እስካሁን ገና አልተሰራበትም ሲሉ ምክትል ኃላፊ ተችተዋል። በሌላ ዜና የዩናይትድ ስቴትስ ባለስልጣናት ቻይና በምዕራባዊ የአፍሪካ የባህር ጠረፍ አካባቢ የጦር ሰፈር ለመገንባት አላት ያሉት ፍላጎት ያሳደረባቸውን ስጋት ገልጸዋል። በወለጋ በአንገር ጉትን ከሰሞኑ ጭፍጨፋ አመልጠው ጫካ የቆዩ አማራዎች ታፈኑ ተብሏል። በምስራቅ ወለጋ ጉትንና አካባቢዋ ከጭፍጨፋው ተርፈው ጫካ ገብተው በረሃብና ጥም ሲሰቃዩ የቆዩ የአማራ ተወላጆች የመከላከያን ልብስ በለበሱ ኃይሎች ታስረዋል የሚል መረጃ ተሰምቷል። የኦሮሚያ ልዩ ኃይልና ኦነግ ሸኔ በተከፈተው የዘር ማጽዳት ዘመቻ አመልጠው ጫካ የገቡ አማሮች የሀገር መከላከያ ሰራዊት ነን በሚሉ አካላት ከጫካ እየተፈለጉ ለኦሮሚያ ልዩ ኃይል ተሰጥተዋል ሲሉ ነዋሪዎቹ መናገራቸውን መረጃ ዶትኮም አስነብቧል። የኦሮሚያ መንግስት የአማራ ተወላጆችን ከወለጋ ምድር ለማጥፋት ያልተጠቀመው ዘዴ የለም ያሉት ነዋሪዎቹ ላለፉት ዓመታት ኦነግ ሸኔ በሚል ስም ሲገድለን፣ ሲያፈናቅልንና ሀብት ንብረታችንን ሲዘርፍም ቆይተዋል ሲሉ ነው የተናገሩት። አሁን ሴራው ገሃድ ወጥቶ የኦሮሚያ ልዩ ኃይል ከላይ ባሉ የመንግስት አመራሮች እየተመራ ዘግናኝ ጭፍጨፋ እያካሄደባቸው ለዘመናት ያፈሩትንም ሀብት ንብረታቸውን እስከ ጣሪያ ቆርቆሮ ሳይቀር ዘርፎ እንደወሰደባቸው አስረድተዋል። ይህ ሁሉ የሆነው በክልሉ መንግስት ትእዛዝ ነውም ሲሉ ገልጸዋል። በአሁኑ የዘር ማጽዳት ስምሪት ደግሞ የሀገር መከላከያ ሰራዊትን መለዩ የሆነውን ልብስ ለኦሮሚያ ልዩ ኃይል በማልበስ አካባቢያችሁ ሰላም ተፈጥሯል፣ ወደ ቀያችሁ ተመለሱ በሚል ማስተባበያ ጫካ ያሉትን አማራዎች በማስመለስ አስሯቸዋል ተብሏል። እስረኞችን ለመጠየቅ የሄደ ሁሉም እዚያው ማጎሪያ ቤት ይገባል ሲሉም አክለዋል። ነዋሪዎቹ ከዚህ በፊት በርካታ አማሮች ታስረው መረሸናቸውን የገለጹ ሲሆን አሁንም ተመሳሳይ ድርጊት ሊፈጸምባቸው ይችላል በማለት ስጋታቸውን ገልጸዋል። ኦፊኮ የባንዲራና የመዝሙር ጉዳይ መሰረታዊ ጥያቄ እንዳይነሳ ህዝብን ለማዘናጋት የሚደረግ ድርጊት ነው አለ።
በአዲስ አበባ ትምህርት ቤቶች ውስጥ በተለያዩ ጊዜያት ባንዲራ በሚሰቀልበት ወቅት የኦሮሚያ ክልል ባንዲራን አንሰቅልም የክልሉ መዝሙሮንም አንዘምርም በማለት ተማሪዎች ከትምህርት ቤቱ አስተዳደሮችና ከጸጥታ አስከባሪዎች ጋር ከፍተኛ ግጭት ውስጥ ገብተው ለእስር ሲዳረጉ እንዲሁም የትምህርት ቤት ተቋማት ንብረቶች ላይ ከፍተኛ የተባለ ጉዳት ሲደርስ ታይቷል። የተለያዩ የፖለቲካ ፓርቲዎችም ድርጊቱን በመቃወም የተለያዩ ጊዜያትን መግለጫ አውጥተዋል። የፖለቲካ ፓርቲዎች በአዲስ አበባ የሁለተኛ ደረጃ ትምህርት ቤቶች ላይ እየተደረገ ስላለው የተማሪዎች ተቃውሞ ምን ትላላችሁ? መፍትሄውስ ምንድነው? በሚል ጥያቄ ቀርቦላቸዋል። የባልደራስ ዶንተኛ ዴሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ የአዲስ አበባ መተዳደሪያ የሚፈቅደው ነገር እየተከናወነ እንዳልሆነ፣ ስለሆነም ተማሪዎችም ሆነ ወላጆች የሚያነሱት ጥያቄ አግባብነት ያለው መሆኑን ይናገራሉ። መንግስት ግን ይህንን ለማስቆም የኃይል እርምጃ እየተጠቀመ ነው ያሉት ዶክተር በቃሉ ይህን ግን ብዙ ርቀት እንደማያስኬደው ወደ አላስፈላጊ ግርግር የሚወስድ መሆኑንና ከህዝብ ፍላጎትና ከህገ መንግስት ውጭ የሚደረግ እንቅስቃሴ የአምባገነንነት መገለጫ መሆኑን የባልደራስ የህዝብ ግንኙነት ኃላፊው ጠቁመዋል። ፓርቲያቸው እየተደረገ ያለውን ድርጊት በመቃወም ከዚህ ቀደም ተደጋጋሚ መግለጫ እንዳወጣ የተናገሩት ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባልና የአዲስ አበባ ከተማ ኢንቨስትመንት ኮሚሽን ኮሚሽነር ግርማ ሰይፉ ናቸው። መግለጫዎቻችን በሙሉ የሚያስተላልፉት መልእክት አንደኛ፣ ዜጎች በአፍ መፍቻ ቋንቋቸው መማር የለባቸውም የሚለውን ያነሳ የለም። በዚህ ላይ ክርክርም አላነሳንም። ሊበረታታ የሚገባ ጉዳይ ነው ይላሉ ግርማ ሰይፉ። መደገፍም ጭምር እንዳለባቸው እንደሚያምኑም አንስተው የአንድ ክልልን አርማ አብረው እየቀላቀሉ መጠቀም ግን አግባብ አለመሆኑን ጠቅሰዋል። መፍትሄውም ከንቲባዋ ከዚህ በፊት ተናግረዋል፣ ጥናቶች ተጠንተው አዲስ አበባ ቋንቋዎችን ለማስተማር ካሊኩረም እየተሰራ ነው ብለዋል። ለውይይት ማቅረብና የህዝብን እሽታ ማግኘት ይኖርበታል ሲሉ ነው ግርማ ሰይፉ የገለጹት። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ህዝብ ግንኙነት ኃላፊ አቶ ጥሩነህ ገምታ በበኩላቸውም መዝሙር ተዘመረ አልተዘመረ፣ ባንዲራም ተሰቀለ አልተሰቀለ ለእኛ ሁለተኛና ሶስተኛ ደረጃ ላይ ያለ ጥያቄ ነው ብለዋል። መሰረታዊ የሆኑ ጥያቄዎቻችንን መመለስ ላይ ነው ማተኮር ያለብን። አሁን የኛ ትኩረት የሰው መብት እየተጣሰ ሰውም እየተፈናቀለ እየተገደለ ነው። ይህን መሰረታዊ የሆኑ ነገሮች እንዳይነሳ ህዝብን ለማዘናጋት የሚደረግ ድርጊት ነው ሲሉ በአዲስ አበባ ትምህርት ቤቶች ውስጥ የሚደረገው የባንዲራ መስቀልና የመንግስት ማዘናጊያ ሲሉ ነው ጉዳዩን ያጣጣሉት። ይህ መሰረታዊ ነገሮች እንዳይነሳ ህዝብን ለማዘናጋት ነው። እኛ የምናየው በዚህ መልኩ ነው። የህዝብ መንግስት በህዝብ የተመረጠ መንግስት ቢመጣ ነው መፍትሄ የሚሆነውም ሲሉ አክለዋል። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ሰለሞን ዲባባ በበኩላቸውም ሰሞንኛው የተማሪዎች ተቃውሞ የነዋሪዎችና የተማሪዎች አጀንዳ አይደለም ማለታቸውን ነው ዶችቬሌ ዘገበው።